የአማራ ህዝብ ሀብትን ለመዝረፍና ክብሩን ለማዋረድ ቀየው ድረስ የመጣውን አሸባሪውን የትግራይ ወራሪ ኃይል በመደራጀትና በግብአት በማጠናከር በአጭር ጊዜ መደምሰስ እንደሚቻል የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀኔራል ተፈራ ማሞ ተናገሩ። ህዝቡ አብረውት እየኖሩ የአሸባሪ ኃይሉ አጋዥ ለሆኑ ባንዳዎች ጸጉረ ልውጦች ምሽግ እንዳይሆን አካባቢውን በንቃት ሊጠብቅ ይገባል ያሉት ብርጋዴር ጀኔራል ተፈራ ተመሳሳይ ተልእኮ ይዘው በሚሰሩ አካላት ላይ ጥብቅ እርምጃ ይወሰድባቸዋል ብለዋል። ዳኝነት አማረ ተጨማሪ አለው። ኢትዮጵያ እንድትፈርስ ጠላቴ ነው የአማራ ህዝብ በኢኮኖሚ ተጎሳቅሎና ክብሩ ተዋርዶ የማየት የትናንት ህልሙ ያልተሳካለት አሸባሪው የትግራይ ወራሪ ኃይል ቀጥተኛ ጦርነት በመክፈት ሰብአዊና ቁሳዊ ጉዳት እያደረሰ ይገኛል። የአማራ ህዝብ ቀየው ድረስ የመጣውን ይህንን አሸባሪ ወራሪ ኃይል እንደ ህዝብ በመደራጀት ወረራ የፈጸመባቸው አካባቢዎች መቀበሪያው ማድረግ እንዳለበት የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀኔራል ተፈራ ማሞ ተናግረዋል። በሰላማዊ መንገድ በሚኖር አካባቢ ነው ንብረት ለመዝረፍ አሰፍስፎ የገባው እንደ ደገዛ። ስለዚህ ይሄን እንደ ደገዛ አሰፍስፎ የመጣ ጠላት አንድ ሁነህ በመታገል ነው ማጥፋት የምቻለው። ይሄ ኃይል ቅስሙ ከተሰበረ ነው መልማትም መኖርም መበል ባላፍቱ ሎጂስቲኩን መሸከም መቻል አለበት። እሱ ለማውጣት የሚቃቅተውን ለጠላት አሳልፎ እየሰጠው ነው። ስለዚህ አገሪቱ ሰላም ስትሆን ነው ሁሉም ነገር መልክ የሚይዘው። የአማራ ህዝብ አብረውት እየኖሩ አሸባሪውን የትግራይ ወራሪ ኃይል ለሚደግፉ ባንዳዎችና ጸጉረ ልውጦች ምሽግ እንዳይሆን መጠንቀቅ አለበት ያሉት ብርጋዴር ጀነራል ተፈራ ተመሳሳይ ተልእኮ ይዘው በተገኙ አካላት ላይ እርምጃ ይወሰዳል ብለዋል። ለሰርጎ ገቦች ትልቁ መድኃኒትና መፍትሄ የሚሰጠው ህዝቡና ህዝቡ ብቻ ነው። በሆነ ባልሆነው የሚረበሽ ህዝብ መሆን የለበትም። የአማራ ከተሞች በብዛት የትግራይ ተወላጆች አሉ፣ መኖር አለባቸው፣ ኢትዮጵያዊ ናቸው። ይህን አካባቢ ግን ማድማት አይችልም። ለህወሓት የሚሰሩትን ህጋዊ እርምጃ ይወሰዳል። የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ የትግራይ ወራሪ ኃይል ፕሮፓጋንዳን እንደ ትልቅ መሳሪያ መጠቀም ልማዱ ነው፣ በመሆኑም ይህንን ከንግግር የዘለለ ጀግንነት የሌለውን አሸባሪ ኃይል ከመሰረቱ በመንቀል ዘላቂ ሰላም ማምጣት ይቻላል ብለዋል። ህወሓት ማለት የጣሊያን የመንፈስ ልጅ ነው። ምንም እንትን የለው። የህወሓት መመሪያ 10 ጽሑፍ ቢተነትን ጣሊያን የሄደበትን አቅጣጫ ነው እየተከተለ የሚሄደው። ምንም ሌላ አዲስ የለውም። አይተሃን ያን ያህል 2 ዓመት ተዘጋጀው ብሎ ለጦርነት በሁለት ሳምንት ነው ተጠራርጎ የሄደው። ጥንካሬ የሚባል ነገር ከንግግር ያለፈ አይደለም። የትግራይ ህዝብ ችግር ባጋጠመው ጊዜ ቀድሞ የሚደርስለትን የአማራ ህዝብ አንገት እንዲደፋ የሚፈልግና ወረራ የሚፈጽም ነውረኛ አሸባሪ ኃይል ነው ያሉት ብርጋዴር ጀነራል ተፈራ ማሞ የአማራ ወጣት የጸጥታ ኃይሉን ባለሀብቱና የተቀረው ህዝብ ደግሞ ሎጂስቲክሱን በማጠናከር የአሸባሪ ወራሪ ኃይሉን መቀበሪያ ጊዜ ማሳጠር አለበት ብለዋል።